ራሴን ድሬሃለሁ ትለዋለች። ተቀብያለሁኝ ይላል እሱ። ኋላስ ኒካቸው ተፈጸመ ማለት ነው። በራሳቸው መካከል ፈጸሙት። ይህ ስርያ ይባላል። ይህ ምስጢራዊ ጋብቻ የኒካህ መስፈርቶችን ያላሟላ የጋብቻ አይነት ሁሉ ስርያ ይባላል ብያቸዋለሁኝ። አንደኛው የስርያ አይነት ይሄ ነው። በሱና በእሷ መካከል ብቻ የሚፈጸም ያለ ወልይና ያለ ሻሂዶች ያለ ኢዕላን፣ የዚህ አይነቱ በጣም ከባድ ነው፣ ስህተት ነው። እሺ፣ በሌላ አንዳንዶች ምን ያደርጋሉ? ትጽፍና እሷ ራሷን ድሬሃለሁ ካህን አሉት። አያችሁ አይደል? ከዚህ ምን ትረዳላችሁ? መታወጅ አለበት የሆነ ነገር ሰውየው ባለው አቅም ሰርቶ እንትን ማለት ግብዣ ማድረግ ይህ ነው። ይህ ትክክለኛው ጋብቻ መሆኑን ከተረዳችሁ ከዚህ በተቃራኒ ያለ የጋብቻ አይነት ሁሉ እነዚህ መስፈርቶች ያላሟላ የኒካ አይነት ሁሉ ስርያ ወይም ምስጢራዊ ጋብቻ ይባላል። ምስጢራዊ ጋብቻ አራት አይነት ናቸው። አንደኛ ያለ ወልይ ያለ ሻሂዶች በልጁና በልጅቱ መካከል ብቻ የሚፈጸም የጋብቻ አይነት ግልጽ ነው አይደለ? የዚህ አይነቱ ትልቁ የስርያ አይነት ነው፣ ዝሙት ነው ይሄ። ያለ ወልይና ያለ ሻሂዶች ያለ ኢዕላን ግልጽ ነው አይደለ? በልጁና በልጅቱ መካከል ለምሳሌ አስካሉ አለች እዛ፣ እዚህ ደግሞ ከበደ አለ። እነዚህ መጋባት ፈለጉበት ወይ ዩኒቨርሲቲ ናቸው ወይ ስራ ቦታ የሆነ ቦታ ሊሆን ይችላል። እሷ ወልዩዋ ሳይመጣ አባቷ እያለ እንዲሁም ደግሞ ሻሂዶች ምናምን ሳይመጡ እሷና እሱ ብቻ የሆኑና ምን ያደርጋሉ? ራሴን ድሬሃለሁ ትለዋለች። ተቀብያለሁኝ ይላል እሱ። ኋላስ ኒካቸው ተፈጸመ ማለት ነው። በራሳቸው መካከል ፈጸሙት። ይህ ስርያ ይባላል። ይህ ምስጢራዊ ጋብቻ የኒካህ መስፈርቶችን ያላሟላ የጋብቻ አይነት ሁሉ ስርያ ይባላል ብያቸዋለሁኝ። አንደኛው የስርያ አይነት ይሄ ነው። በሱና በእሷ መካከል ብቻ የሚፈጸም ያለ ወልይና ያለ ሻሂዶች ያለ ኢዕላን፣ የዚህ አይነቱ በጣም ከባድ ነው፣ ስህተት ነው። እሺ፣ በሌላ አንዳንዶች ምን ያደርጋሉ? ትጽፍና እሷ ራሷን ድሬሃለሁኝ ብላ ትጽፋለች፣ ትሰጠዋለች ወረቀት፣ ኪሱ ያስገባል። ተቀብያለሁኝ ይላትና ይጽፋል፣ ይሰጣታል፣ ኪሷ ታስገባለች። ከላስ ኒካው ተፈጸመ ብላ ያስባል። ይሄ ዝሙት ነው፣ አይቻልም። እሺ። ምክንያቱም መጀመሪያ እንደነገርኳችሁ ነቢያችን ስለ ላ ስለም ሐዲቱ ላይ ምን ብለዋል? አዩመ እምራአትን ነካሐት ቢገይሪ ወልይን ወሻሂደይን ፈኒካሁሃ ባጢል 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 ብለዋል። ያለ ወልይና ያለ ሻሂዶች ያገባች ሴት ሁሉ ጋብቻዋ ውድቅ ነው፣ ውድቅ ነው ተብሏል። በራሷና በሱ መካከል ብቻ አንደኛ ነው። ሁለተኛው የስርያ አይነት ደግሞ ሁለተኛው የስርያ አይነት ያለ ወልይ በሻሂዶች ብቻ የሚፈጸም ያለ ወልይ በሻሂዶች ብቻ ግልጽ ነው አይደለ? ይህም ክልክል ነው፣ ስህተት ነው። ይህ ደግሞ ምን አይነት ነው? ለምሳሌ ዘለቀ አለ፣ ከዚያ በላይ ነህንና ሸጋውን ያመጣል፣ ከዚህ ጓደኞች ሁለቶችን ያመጣል። ሁለት ሻሂዶች አመጣሁኝ ይላል ጓደኞቹን። ከዚያ ልጅቱን ይጠራታል፣ በቃ አግብቼሻለሁኝ ይላታል። እሷም እሺ ራሴን ድሬሃለሁ ትለዋለች። ሁለቱ ሻሂዶች ሰምተዋልና ኸላስ ኒካህ ተፈጸመ ይላል። ወልይስ የለም። ስለዚህ ይሄ ኒካህ ውድቅ ነው ማለት ነው። ለምን? ሊአን ነቢ ሰለላሁ ዐለይሂ ወሰለም ቃል ላ ኒካሐ ኢላ ቢወልይ፣ ኒካህ የለም በወልይ ካልሆነ በስተቀር ብለዋል። ስለዚህ ወልይ ከሌለ ኒካሁ ውድቅ ነው ማለት ገብታችኋል አይደለ? ስለዚህ ይህ ሁለተኛው የስርያ አይነት ነው። ይህም ውድቅ ነው፣ የግዴታ ወልዩ ያስፈልጋል። ለዚያም ነው አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ፈንኪሑሁነ ቢኢዝኒ አህሊሂነ አለ፣ ሴቶችን በቤተሰቦቻቸው ፈቃድ አግቧቸው አለ። ይህ ማለት በወልዮቻቸው በአባቷ ፈቃድ ጀና አይደል? ይህ ነው። ይህም ስህተት ነው። ሶስተኛው የስርያ አይነት ደግሞ ምንድን ነው? ያለ ሻሂዶች በወልይ ብቻ የሚፈጸም ያለ ሻሂዶች በወልይ ብቻ የሚፈጸም ይሄም ስህተት ነው። የተሳሳተ የጋብቻ አይነት ነው። በሙስሊም ስም አድርግ በወልይ ብቻ አለ ይላል። እሺ በቃ ተቀብያለሁ፣ ኸላስ አለቀ ኒካሁ። ይሄ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የግዴታ ሻሂዶች መገኘት አለባቸው ብሏል። ይህ ሶስተኛ የሽርያ አይነት ነው። አራተኛው የሽርያ አይነት ደግሞ አራተኛው የሽርያ አይነት ምንድን ነው? እርሱ በወልይም በሻሂዶችም ነው የተፈጸመ፣ ነገር ግን ኢዕላን አላደረጉም፣ ጋብቻውን አላወጁም። ሙሉ የኒካ መስፈርት አሟልተዋል፣ ነገር ግን ኢዕላን አላደረጉም። የሆነ ግብዣ ነገር አድርገው አልሰሩም።
አላሳወቁም፣ ማንም አያውቅም። ለምሳሌ እዚያ አንድ ሰፈር ላይ ተገናኙ እንበል፣ ልጅቱን ሊያገባ ፈለገ። አባትየው ተገናኙ፣ ሻሂዶች ሄዱ፣ ቤት ውስጥ ተገናኙ። ልጄን ድሬ ያለሁኝ ይለዋል። እዛ ባለም ተቀብያለሁኝ አለ። ሁለት ሻሂዶችም ሰምተዋል። ኸላስ ኒካው ትክክል ነው። ነገር ግን ምን ይቀራል? ኢዕላን የሚባለው ነገር ይቀራል። አልወሊማ ነቢያችን ሰለላሁ ዐለይሂ ወሰለም አውሊም ወለው ቢሻት ብለዋል። አንዲት ፍየለም ብትሆን አርደህ እንዳገባህ ጋብቻህን አሳውቅ፣ አውጅ ብለዋል። ስለዚህ እርሱ ነገር መስፈርት ነው። በዚህ ላይ ዑለሞች ኪላፍ አላቸው። ይህ የሲርያ ከሚባሉት ይካተታል ወይንስ አይካተትም በሚለው ላይ ግማሽ ዑለሞች ይካተታል ይላሉ። ምክንያቱም አወጅ የሚባለው መስፈርት ነው ይላሉ በሀዲቱ መሰረት። ሌሎቹ ደግሞ ምን አሉ? አይ አቅም ከሌለው እንግዲህ አታግባ፣ መጥፎ መንገድ ላይ ውደቅ አይባልም። አቅም ባለው ጊዜ ያሳውቃል። ስለዚህ የኒካ መስፈርቶች ሁሉ እስከተሟሉ ድረስ ማወጁ በአቅም ምክንያት ነው እና ቢቀርም ችግር የለውም አቅም ሲኖረው ጊዜ ያደርጋል የሚለው አሉ። ይሄ ትክክለኛ አቋም ነው። እርስ ነው አደለ? ይህ ነው ሰውየው ባለው አቅም ያደርጋል። ከሌለው አታግባ፣ መጥፎ መንገድ ላይ ውደቅ አይባልም። የኒካ መስፈርቶችን አሟልቶ እነዚያን ማወጁ የሚባለው ነገር ካለው ያደርጋል፣ ከሌለው ደግሞ በሚኖረው ጊዜ ያንን ያሳውጃል ማለት ነው። ይህ ነው። እሺ ወንድምነቶች አትቆዛተር። እሺ እና ባለው አቅም ያደርጋል። የአቡ ሀኒፋ መዝሀብ ምንድን ነው ይላል? ሴት ልጅ ያለ እንትን ታገባለች የሚል ነው። ሴት ልጅ ያለ ወልይ ታግባ የሚል ነው። በተለይ አግብታ የተፈታች ከሆነች ወልይ ባይኖራትም ችግር የለውም በራሷ መዳር ትችላለች የሚል ነው። ይህ መዝሀብ ውድቅ ነው፣ ስህተት ነው። ማስረጃችን ምንድን ነው? እስካሁን የጠቀስኳቸው ማስረጃዎች። ሌላ ማስረጃ ልጨምርልህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል ላ ቱዘውጅ ልመርአት ልመርአ ወላ ቱዘውጅ ልመርአት ነፍስሃ ብለዋል። በግልጽ ቃል ሴት ልጅ ራሷን ራሷ ወልይ ሆና መዳር አትችልም ብለዋል። ራሷን መዳር አትችልም፣ የመጀመሪያዋም ሆነ አግብታ የተፈታችን ብትሆን። ግልጽ ነው አደለ? ያው ሐዲቱ በግልጽ ነው የመጣው። ነቢያችን ሰለላሁ ዐለይሂ ወሰለም ላ ቱዘውጅ ልመርአት ልመርአ አሉ። ሴት ልጅ ሴትን መዳር አትችልም አሉ። ለምሳሌ ሴት ልጅ ሄዳ ወልይ ሁኝ የሻለሁኝና ድር የሻለሁኝ ማለት ላ። ሁለተኛ ደግሞ ሴት ልጅ ራሷን መዳር አትችልም። ራሷ ሄዳ እኔ ራሴን ድሬ ያለሁኝ በቃ አግባኝ ብላ ላ ኢላ ካለ ለነቢ ስ ላ ሰለም ጥያቄ ማቅረብ ችግር የለውም ንገባብ። ነገር ግን የሚድራት ማን ነው? የቤተሰቧ ክፍል ነው። እንትን አደለ? ራሷን ግን ለራሷ ወልይ ሆና በቃ ሁለት ሻሂዶችን ያመጣል እሱ ራሴን ያና ራሴን ሰጥቻለሁ ድሬ ያለ ተቀበል አንተ ተቀብያለሁ። ላ አይቻልም፣ ግዴታ ወልይ ያስፈልጋል። ይህ ነው ልክ እንዲሁ ከማይቻሉ ከተከለከሉ የጋብቻ አይነቶች ልጅህን ለልጄ የሚል ያለ ሴት ልጅ ፈቃድ እሷ በማታውቅበት ወላጆች ይገናኙና ልጅህን ለልጄ ድሬ አለሁኝ በቃ የሚባል ፈጽሞ ይህ ስህተት ነው፣ ፈጽሞ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሴት ልጅን ያለ ፈቃዷ መዳር አትችሉም ወላጆች። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ አራደ ረጁል አን ዩዘውጀ እብነተሁ ፈልየስተእዚንሃ አሉ። አንድ አባት ወይንም እናት ሁለታቸውን ቤተሰቦች ሴት ልጃቸውን መዳር በፈለጉ ጊዜ መጀመሪያ እርሷን ያስፈቅዷት ብሏል። የእርሳቸው ኃላፊነት ምንድነው? እዚህ ቦታ ላይ ስለ ልጁ መልካምነት መናገር ካወቁ ይሄ ልጅ ለአንቺ ይበጅሻል፣ ጥሩ ልጅ ነው፣ እንዲህ ነው እንዲህ ነው ብለው መግለጽ እንጂ ማስገደድ አትችሉም ብለው ነቢያችን ሰለላሁ ዐለይሂ ወሰለም አደራ ብለዋል ወላጆች። ዑመር ብን አልኸጣብ ምን አለ? ላ ትክሪሁ አልበናት በአን የተዘወጁ ብረጅል ልቀቢሕ ፈኢነሁነ ዩሕብብና ያኒ ማ ትሕቡነሁ አንቱም። ዑመር ብን አልኸጣብ ምን አለ? ሴት ልጆቻችሁን የማይፈልጉትን መልከጥፉ የሆነን ሰው እንዲያገቡ አታስገድዷቸው ብሏል። እናንተ ቆንጆ ሰው እንደምትወዱ እነርሱም ቆንጆ ሰው ይወዳሉና እናንተ ለራሳቸው የምትወዱትን ለራሳቸው የሚወዳሉና። ግልጽ ነው አደለ? ስለዚህ ልጄ ነችና በግዴታ ታገቢያለሽ ካልሆነ እረግምሻለሁ የሚል ሂሳብ የለም። በዚህ ነገር ላይ ልጅቱ ካልተስማማት ሰውየው እምቢ ብትልስ ወላጆቿን ካመፁ ትሆናለች አትሆንም? ፈጽሞ አትሆንም። እብን ተይሚያ ሳላቁ ዓሊ ምን አሉ? ኢዘምተናዐ ረጁል ብዘዋጅ ምመን እክታረ ለሁ አልዋሊደይን ኢነሁ ከእምትናዒሂ ምመን ቀደሙ ለሁ ምን አጣዓም አለዚ ላ የሽተሂ አው ከማ ቃል ረሒመሁላህ ተዓላ። እብን ተይሚያ ምን አለ? አንድ ልጅ ወላጆች የሆነችን ሴት አግባ ብለው አዘውት አላገባም ቢል ካልፈለገት ምንም ወንጀል የለበትም አለ። ይህ ማለት ልክ ለምሳሌ ወላጆች የሆነ ምግብ ሰርተው
አይ ይሄ ምግብ አልተመቸኝም አልፈልግም ብሎ የመመለስ ያክል ነው ብለዋል። ምሳሌ እቤት ገባህ ልትበላ፣ ሙዝ በዳቦ አቀረቡልህ እናትና አባትህ ማለት ነው። አይ እኔ ሙዝ በዳቦ አልተመቸኝም አልክና እምቢ አልክ። ለምን ይሄ ምግብ አልተመቸኝም አልክ ተብሎ ከአላህ ዘንድ ወላጆችህን ምግብ ለምን አልበላም አልክ ተብሎ አይጠየቅም። ራስ ካልተመቸ አልተመቸውም፣ ብላት ካልፈለገ አልበላም። ልክ እንዲሁ ነው ሰውየው። ለምሳሌ ይችን ልጅ አግባ ብለው ጠይቀውት አላገባም ቢል ካልፈለገ ልክ የሰሩትን ምግብ እነዚያ ሰዎች አልተመቸኝም ብሎ የመተው ያክል ነው። እዚ ነው አይደለም? ይህን ያክል። ስለዚህ ወንጀል የለባቸውም። አብዛኛው ልጆች ወላሂ የማይፈልጉት ህይወት ውስጥ ይገባሉ። በገጠር ላይ እናትና አባቴ ይረግሙኛል እረግምሻለሁ እያሉ የራስ የልጃቸውን ህይወት ይቀሟታል በራሳቸው ቁጥጥር ስር እነርሱ በሚፈልጉ ላ ያ ጀማ ሴት ልጆቻቸውን ነፃነት ስጧቸው። እዚ ነው አይደለ? ጥሩና መልካም ሰው ከሆነ መጥፎ ሰው ከሆነ ይዛን ይከልክሏቸው። መጥፎ ሰው ከሆነ የሚጎዳት ከሆነ እንዲሁም ደግሞ ማስተዳደር የማይችል ከሆነ እንዲህ አይነት ከሆነ ይዛኔ ወላጆች እንትን ይላሉ። እንዲሁም ለሃይማኖቷ በጣም አስጊ ከሆነ ሰውየው ስለ ሃይማኖቱ ምንም ጣጣ ከሌለው ነገ ወደ ተሳሳተ መንገድ ሊወስዳት ይችላል። በሃይማኖቷ ላይ ደካማ እንድትሆን ያደርጋል። እንዲህ አይነት ከሆነ ጎጂ ከሆነ ነገር ግን ያለ እንትን ዝም ብለው በራሳቸው ምርጫ ይሄን ነው የምታገቢው፣ ካልሆነ ረግምሻለሁ ተረግምሻለሁ ማይሰራ እና ይህን ይመስላል። ወንድም እህቶች ያሬዱ የአንድ እህታችን ጥያቄ ትንሽ ከበድ ስለሚል ትንሽ ታብራራላት። ለእሷ አግብታ ምን አልክም ታዲያ? ማለት ልጅቷ ምን ማድረግ አለባት? መንገድ ነበረባት ነበር ረሳት። ኦኬ ላ የመጀመሪያው በስርያ ከሆነ የታሰረው ምንም ያ ኒካህ ሊባል አይችልም፣ ኒካህ ሊባል አይችልም። ስለዚህ የመንገድ ግዴታ የለባትም የለባትም። ያ ኃጢአት ነው፣ ዝሙት ነው፣ ስርያ ዝሙት ነው። እንደነገርኳቸው ያለ ወልይና ያለ ሻሂዶች የሚፈጸም ጋብቻ ይህ አይቻልም፣ ስህተት ነው። ስለዚህ ኒካህ የለባትም። ለባሏም እንዲሰረች ነበር እንዲህ ነገር አይጠብቅባትም። እሺ አንድ አጭር ጥያቄ ናት። የልጅ አቂቃ ሲወጣ ግማሽ ለሚስኪን ግማሽ ለቤት ይባላል እና ያ እንዴት ነው? ማለት ግማሽ ለሚስኪን ሲባል እንዴት ነው? ቤት ውስጥ ተሰርቶ ነው መሰጠት ያለበት ወይንስ ስጋው ብቻ? ችግር የለውም፣ ችግር የለውም። ማለት ቤት ውስጥ ቢሰራ ችግር የለውም። ምግብ ሰርታችሁ ለድሃ ማብላት፣ ለቤተሰብ መብላት ይቻላል። አይ ስጋውን ደግሞ ቆራርጠን በቃ አከፋፍለን ስጋውን እንደዚህ ይሻለናል ካሉ ለቤትም ለውጭም ማድረግ ይቻላል። በሁለቱም መንገድ ያስኬዳል። ወይ ስጋውን አርዶ ማከፋፈል ወይንም ምግብ ዘርቶ ማከፋፈል ማለት ይቻላል። እሱ የመፋቂያውን ነገር ንገረኝ። በዚህ ማግባት ፈልጌ ነው ዋይ ትላለች። ዋይ ስላልሽ ማግባት ያለብሽ አንቺ በአረብ ቁልቋል ወይንም በበለስ ነው። ዋይ የማናት ሲዋክ ምናምን ላግባ እያለች እህታችን። አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እርስሽም ታጽው ትበላለች። ለምን ሲዋክ እንደመረጥሽ አሁን በነገርሽ ነገር እንግዲህ ብዙ አግብታ ሁለት ልጆች ወልዳ አብሮ ይኖሩ ነበር። ከዛ በኋላ ተለያዩ። እሷ ልጆቿን ይዛ ወጣች። አሁን ከተለያዩ ሁለት ዓመታቸው ነው። ለልጆቹም ምንም አይነት እርዳታ አያደርግም አባትየው ማለት ነው። ፍታኝ ስትለው አልፈታም መላት እና ሁለት ዓመት ተቀምጣለች። አሁን ምንም ሳያግዝም ለልጆቹም ለእሷም መለት ነው። እና ገደብ አለው ወይ ኒካ የማውረድ ገደብ አለው ወይ? ሁለት ዓመት ጠበቁ አልፈታም ብሎኝ ሸሪያ ፍርድ ቤት ትሄድ። ሸሪያ ፍርድ ቤት ሄደሽ በአካባቢሽ አመልክች። ቀጥታ ያወርድልሻል። ጉዳዩ ንገሪያቸው። ዳም ለልጆቹ ማስተዳደር እንዳለበት ግዴታ እንዳለበት በደንብ አድርገው እንትን ይላታል፣ ይነግሩታል። ብትለያዩ ራሱ ወንድምህቶች የወለዳቸውን ልጆች የማሳደግ ግዴታ አለበት፣ ባል የማሳደግ ግዴታ አለበት። ለሁነ ርዝቅሁነ ወክስወትሁነ ቢልማዕሩፍ ወዐለል ዋሊዲ ርዝቅሁነ ይላል አላህ። ወክስወትሁነ ቢልማዕሩፍ በወላጅ ላይ ግዴታው ነው እነርሱን የሚያስፈልጋቸውን ሲሳይ ማሟላት፣ የሚበሉት የሚለብሱትንም ሁሉ እያለ ነው። በኒካህ ስር ኖረችም አልኖረችም ልጅ እስከወለድክ ድረስ ግዴታ እነዚያን የማስተዳደር ግዴታ አለ።
እሺ።